የዘንድሮ ትዳሮችና ሌሎች ከመቅደስ በቀለ ወይም ማክዳ ክፍል 4 እንደገና። ከአመታት በፊት በጓደኞቼና በፍቅረኛዬ የተሰጡኝን የክርስማስ ፖስት ካርዶች የክርስማስ በዓል ሲመጣ መመልከት የዘውትር ልማዴ ነው። ትዝታ አያረጅም። ትዝታ ወረተኛ አይደለም። ትዝታ የራስ ነው። ማንም የማይወስደው ሀብት ነው። ለእኔ ደግሞ ትዝታዬ ከማንም ጋር የማልደራደርበት ድርሻዬ ነው። አሁን ላይ ሆኜ ከአምስት ዓመት በፊት የተሰጡኝን የልደት ካርዶች እየገለጥኩ ሳይ ጓደኞቼና ፍቅረኛዬ ስለ እኔ ያሉትን እየገረመኝ መጣ። ሱዚ እንዲህ ብላኝ ነበረ፣ ኤልስዬ ይህ በዓል የደስታና የፍስሐ እንዲሆንልሽ እመኛለሁ። የእኔ ቆንጆ በጣም እወድሻለሁ። መልካምነትሽን ምን ጊዜም ቢሆን አስታውሳለሁ። ሩሃማ ደግሞ ኤልሲ መቃብር እስከምገባ አረሳሽም። መልካም በዓል እሙ። ኑሪልኝ። ስትኑሪልኝ ነው የምኖረው። ሙሴ። እዚህ ጋር የሙሴን መልእክት በድጋሚ ድምፄን ጮክ ያድረግኩና አነበብኩት። እሙ ኑሪልኝ። ስትኖሪ ነው የምኖረው። እውነቱን ነበር። እኔ ስኖር ነበር የሚኖረው። እኔ ታምሜ ስተኛ ሙሴም ይተኛል። እኔ እንቅልፍ ሲይዘኝ እሱም ያንቀላፋ ነበር። ሙሴ የእኔን ነገሮች እየተከተለ የሚያስተጋባልኝ የእኔ መኖር ትርጉም ነበረ። ሙሴ ፍቅር ነበር፣ እናትና አባት ነበር፣ አለኝታ፣ መካሪ፣ ጋሻና መከታ ነበር። ሙሴ ሁሉንም ነበር። እኔና ሙሴ የተገናኘነው ከዛሬ 5 ዓመት በፊት ነው። የሃይ ስኩል ተማሪ እያለን አርፍጄ ነበር ከእንቅልፍ የተነሳሁት። ማታ ሳጠና ነበረ። ፈተና ነበረብኝ። መንገድ ላይ እየፈጠንኩኝ እየሄድኩ ነው። ድንገት የተበጠሰው ነጠላ ጫማዬ ወትሮውን በሽቦ ሲዤው ነበር የማደርገው። ዛሬ ላይ የለትና ሽቦውም ከላዩ ላይ ነጠላ ጫማዬም ተሰናብቶ ሄደ። የቀኝ እግሬ ነጠላ ጫማ መጣል የማይታሰብ ነው። በእጅ ይዤዋለሁ። አንደኛው እግሬ ላይ ያለው ነጠላ ጫማ እየጎተትኩ ሲሄድ ነበር አንድ መኪና ያቆመልኝ፣ ጥቁር ዘመናዊ ማርቼዲስ። እህት እህት፣ እኔን ነው ጠየቅኩት። አዎ፣ ላደርስሽ እችላለሁ። በባዶ እግርሽ ኮረኮንቹን ከምትገፊው አልመሰለኝም። ገባሁኝ። አቧራ የጠጣው እግሬ ማርቼዲስ ውስጥ ሲገባ አፈረና ተሸማቆ አጠረ። ሙሴ ይባላለሁ። ኤልሳ። ኤልሳ ደስ የሚል ስም ነው። የስንተኛ ክፍል ተማሪ ነሽ? የ10ኛ። የት ነው የምትማሪው? ጥቁር አንበሳ። ነዳው ወደ ጥቁር አንበሳ። በሩ ላይ ስንደርስ መልካም ቀን ኤልሳ። አመሰግናለሁ ሙሴ። ወረድኩኝ ከተንፈላሰሰው ማርቼዲስ ወደ መሬት፣ ያውን በባዶ እግሬ። እየተሸማቀኩ ነጠላ ጫማዬን በእጄና በእግሬ እንደያዝኩኝ ወደ ክፍሌ ሮጥኩኝ። ፈተናው ከባድ ቢሆንም ተወጥቼዋለሁ። ከትምህርት ተለቅቄ ተማሪው እስኪወጣ ጠብቄ ከክፍሌ ወጣሁ። ከትምህርት ቤቱ በተጎሳቆለ ኑሮዬ ምክንያት ባለባበሴ የማይንቀኝ ሰው አልነበረም። ግቢው ጭር ሲል አንገቴን ደፍቼ ቁልቁለቱን መንገድ ልጀምር ስል ኤልሳ። ይህንን ድምፅ ከ100 ዓመት በፊት ነው የሰማሁት ወይስ ከትንሽ ሰዓት በፊት? የለም፣ ከ100 ዓመት በፊት ሳይሆን አይቀርም። ዳሩ እኔ ከ100 ዓመት በፊት የት ነበርኩኝና? ኤልሳ ዘወር አልኩኝ። ቆሟል። ከመኪናው ወርዶ ቆሟል ሙሴ። እንደ ቆምኩኝ ከቆምኩበት እየተራመደ ተጠጋኝና ጨበጠኝ። እኔም ጨበጥኩት። መኪና ውስጥ አስገባኝና መንገድ ጀመረ። ቤቴን በምልክት ነግሬ አደረሰኝ። ለመጀመሪያ ጊዜ እኛ መንደር እንደዚህ አይነት ዘመናዊ ውድ መኪና ሲገባ የመንደሩ ሕፃናትና አዋቂዎችን ጨምሮ የሙሴን መኪና ለማየት እየተሯሯጡ እየደጀፋቸው ብቅ ብለዋል። አስገራሚው ታሪክ ደግሞ
እኔ መኪና ውስጥ መኖሬ ሊሸኘኝ ሳይሆን መንገድ ላይ ገጭቶኝ አሳክሞኝ ወደ ቤት እየመለሰኝ መሆኑን የገመቱት ሰዎች ጠጋ ጠጋ ማለት ጀምረዋል። እኔና ሙሴ መኪና ውስጥ ነን። አየኝ። ለረጅም ደቂቃ በተመስጦ አየኝና ወረደ። ከኋላ የመኪናውን ኮፈን ከፈተና በትልቅ ሻንጣ ሙሉ ዕቃ ይዞ መጣና ኤልሳ፣ ትምህርትሽን እስክትጨርሺ ይጠቅምሻል። ሰጠኝ። ሙሴ ሰጠኝ። በሸክም ወደ ቤት ያስገባሁትን ከፈትኩት። ማአት ጫማ፣ ማአት ልብስ፣ ማአት ቦርሳ። ሰው እንዴት ማአት ነገር በአንድ ጊዜ ይሰጠዋል? በአንዴ ሰው ከኮተት ወደ ማርክ ወዳላቸው አልባሳትና ጫማዎች እንዴት ይኖሩታል? አዎ ተቀየርኩኝ። ሙሴ ቀየረኝ። የተቀየረው ልብሴ ብቻ አይደለም፣ ትምህርት ቤቴም ነው። ከጥቁር አንበሳ ትምህርት ቤት ከፍ ብሎ ካቴድራል ትምህርት ቤት ከእኛ ሰፈር አውጥቶ የተሻለ ሰፈር ቆንጆ ቤት ተከራየልን፣ ለእኔና ለእታለም። እታለም ታላቅ እህቴ ናት። ከእሷ ጋር ነው የምኖረው። እታለም ዘመኗን በሙሉ ለእኔ ነበረ የኖረችው። እማና አባ ድሮ ሞተዋል። ሙሴ ለእኔ መኖር ሲጀምር እታለም ለራሷ መኖር ጀመረች። እታለም ሳቀች። ለዘመናት ከኔ ጋር ስትኖር ጥርሷን ስትፍቀው እንጂ ስትስቅበት አይቼው አላውቅም ነበር። አሁን ግን ሳቀችበት። ሙሴ አሳቃት፣ ያውም ከት እያደረገ። አንድ ቀን እታለም እንዲህ አለችኝ፣ እንኳን ተበጠሰ። ማለት ምኑ እታለም? ነጠላ ጫማሽ ነዋ። ለምን? ሙሴ መጣ። ሳቅን፣ ድዳችን እስኪረግፍ ሳቅን። እፎ ያለች ሳቅ። ለካ ያምራል። ሳቅ ሁለት አይነት ነው፣ ማቅጠጥና መሳቅ። እኛ ግን አላገጠጥንም፣ ሳቅን እንጂ። በሙሴ ዘመን ማቅጠጥ የለም መሳቅ እንጂ። ከካቴድራል ወደ አዲስ አበባ ዩኒቨርሲቲ በማድረግ ስገባ ነገረኝ፣ ሙሴ ነገረኝ። እወድሻለሁ አለኝ። ቀጠለና አፈቅርሻለሁ፣ አገባሻለሁ፣ እመቤት ያደርግሻለሁ፣ እንከባከብሻለሁ አለኝ። ያለኝንም ለታለም ነገርኳት። ለካ ቀድሞ ነግሯት ነበርና ደስታችንን እጥፍ ድርብ ሆነ። የዩኒቨርሲቲ ሁለተኛ ዓመት ተማሪ እያለሁ የሙሴ ቤተሰቦች ሙሴን ካላገባህ፣ ሰርግ ካላበላህን፣ ልጅህን ካላሳየህን አሉትና መጥቶ ነገረኝ። እሁድ ቀን ተቀጣጥረን ነበር ቤተሰቦቹ ጋር ሊያስተዋውቀኝ። የማገባት እሷን ነው ሊላቸው አምር ያለው። የዛን ዕለት እኔ ላይ የፈሰሰው ውበት አቤት አቤት እታለም! ደጃፋችን ላይ በስስ ቢጃማ ቆማ ሸኘችኝ። በአይኗ ይቅናሽ አለችኝ። ሄድን። ቦሌ ዘመናዊ ቤቶች ጋር ስንደርስ የሙሴ መኪና ቆመች። ገባን። መላው ቤተሰብ ይጠብቀን ነበር። እንኳን ሳሎናቸው ግቢያቸው ለመርገጥ ያስፈራ ነበር። ገባሁና ተዋወቅኳቸው። እህቶቹን፣ ወንድሞቹን፣ እናቱንና አባቱን። ሙሴ ጋር የጎደለ ነገር ምንም የለም። ሁሉም አለ። ሀብት አለ፣ ሰው አለ፣ ተበላ ተጠጣ። ስታምር ልጅቷ ደግሞ እርጋታዋ፣ ሳቋ። አይሄ እንኳንም አምናና ካቻ አምና ላዩኝ። አምና ቢሆን ስታሳዝን የተሰነጣጠቀው እግሯ፣ እንባዋ፣ እድፏ፣ ረሃቧ ይሉኝ ነበር። ቀይሮታል ሙሴ፣ ሁሉንም ወስዶ ጥሎታል። ግን ወስዶ ያልጣለው አንዳች ነገር ነበረው፣ ማንነቴን። የማን ልጅና ዘር ነሽ የተሰኘውን ማንነቴን። የእኔ ቆንጆ፣ የእኔ ውብ፣ የማን ልጅ ነሽ? የአባቴ እኮ። የአባትሽ ማን ነው? አበበ። አበበ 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 የቱ አበበ? ሽፈራው። አበበ ሽፈራው የት ነው የሚሰራው? ዮሴፍ። ዮሴፍ ደግሞ የት ነው እሱ? መቃብር ስፍራ ነው። በስመ አብ ወወልድ ወመንፈስ ቅዱስ። ምንድን ነው የሚሰራው? መቃብር ቆፋሪ ነበረ። ደርቀው ቀሩ እናቱ።
ሙሴ የሚገባበት ጠፍቶ ታቀቅሯል። ቤተሰቡ የኔና የእናቱም የቀጥታ ስርጭት ቃለ መጠይቅ እየተከታተለ ነው። እናትሽስ? እቴትዬ? እቴትዬ ነው ስሟ? የት ነው የምትሰራው? ብዙ ቦታ። ለምሳሌ ጉሊት፣ ሰው ቤት፣ ገንዳ። የእናቴን የስራ ዘርፎች ጠቀስኩኝ። ሁሉም ሳሎኑን ጥለው ለመውጣት አፍታም አልፈጀባቸውም። በሳሎኑ እኔና ሙሴ ብቻ ቀረን። አቀርቅሬያለሁ እና ደግሞ ተናድጃለሁ። ጸጥታ ነገሰ።